ካምፕስ ተመርጬ ከብዙዎች አለፈ በዛው ስልጣና ሞስ አትሌት ነኝ አለች በዛው ስጥ ይያለው በስልጣና ማከል ሙሉ አመቱን ሙሉ እንዳልወዳደር ቆይ አሁን ተፈውሰሽ ነው ቀኑ አስተዋጽኦ አሁን ሰሞኑን ሆነ ገስተው አሙስ ነው ያገለገለው እቺ አሙስ አሙስ ወጥ አንቺ ሩጭ ልበናሽ ነይ Hallelujah. La athlete aqmu gulbata aidellem gulbatu nu haylu gulbata aidellem gulbatu nu gezu gulbata aidellem gulbatu nu ene baunet balfu alqishalo selesuwa yitsalleekum teazech awun zadeko indeminaqo na mizera aidellem inde siqomachu legeta ile taqwet kibr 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 la nasretu yesus kibr igapwal Hallelujah. ቁጭ ብለ ሲያንደ ነብዩ አልተገረምክም? በጣም ተገርም ያለው ለአንድ ስፖርት ስለ ስፖርተኛ ስለሚገባይ በጣም ነው ደስ ያለኝ የሷፈውስ። አዎ ለምን ቢባል የሷ አንደኛ ሙሉ ጤነኛ ስትሆን ሀገር ታስጠራለች በመቀጠል ደግሞ ለቤተሰቧ ረፍት ትሆናለች ብዙ ስራ ድላጡት የስራ ምንጭ ትሆናለች እግሯ ከተያዘ ግን ለራሷም እንኳን አትሆንም። ግን አንድ ነገር ነው እሷ ወደዚህ የመጣችው የምር አንተን ፈልጋ አይደለም ግን ስለ አንተ ጸጋ አንተ ውስጥ ስላስቀመጠው ጸጋ የሚያውቁ ሰዎች እግዚአብሔር ካንተ ጋር እንደሚሰራ የሚያውቁ የሷ ቤተሰቦች አዲስ አበባ አሉ። ደወሉና እንደዚህ ነው ፈጥነሽ ሐዋርያው ሶዶ ነው ያለው ፈጥነሽ ገስታውስ ግቢ። በጣም የሚገርመው ነገር ትሬኒንግ መስራት አልችልም በጣም ይዞኛል እሱ ብቻ አይደለም ደምሽ ቆሽሽዋል ሁሉ ተብያለሁ ቤተሰቦች ሁሉ አያውቁም በተለያየ ምስጢር ህክምና ያደረጉልኝ ነበር ግን ሪቨር አዲስ አበባ መሄድ ይችላል ወደዛም ተብያለሁ ታከሚ ተብያለሁ ብዙ ነገር በብዙ መልክ ሞክሬ እንብ ያለኝ ግን ሐዋርያው ሐሙስ ለጸለይልኝ አርብ ዝምብዬ ዋልኩኝ ቅዳሜ ግን ቼክ ለማድረግ ስሮጥ እንደ ቀድሞ ሰውነቴ ሆኖ እንደ ቀድሞ ጤንነቴ ሆኗል እባካችሁ ለኢየሱስ ክብር ለኢየሱስ ክብር ይገባዋል Sing Sal wati ye wotarke sal kabbe bakabara odam kaste andaw leji arakay awesayin arakko kambere sebaparko fikre lenele yone sebhen lamugatse fikre lenele yone sebhen lamugatse sal wati ye wotarke sal kabbe ye karamke bakabara odam kaste andaw leji arakay አብሳይን አራከው ቀምረን ስባብርከው ፍቅር ለኔ ልዩ ነው ስምህን ላሙጋቸው ሃሌሉያ እንዲህ ይሆናል በቤታችሁ ለረጅም ጊዜ ሲያስቀያችሁ የቆየው ያንን መንፈስ እንድትበቀሉ ዛሬ አቅም ይሰጣችኋል አሜን በአዲስ አመት አልፈት ይዳለክ አሜን እግዚአብሔር እንደዚህ ነው ሳምሶም ላይ ሊሳለቁበት ሳምሶም ላይ ሊጫወቱበት አቅሙ እንደ እንደ ተራ ሰው ሲያዩት እግዚአብሔር የሳምሶምን አቅም እንደገና ጸጉሩን ማሳደግ የጀመረው ጠላቶቹን በህይወት ሳለ አቅም ይያለሳል ሳይታሰብ በፊት ካደረገው ይልቅ እንደገና እግዚአብሔር አቅም ሲሆነው በህይወቱ ዘመን አድርጎ የማያውቀው ነገር እንዳደረገ ከዚህ ማረዳ ጀምሮ ጉልበታም ይሆኑ ኃያል ይሆኑ በአንድ እጃቸው አልፍ የሚጥሉ ልጆች ይነሳሉ ስለዚህ አቅማቸው ይታደሳል ይሄ ወር አቅማችን ለነሱ ብቻ አይደለም በረከራችን ለአባ እንዲላል ያዚያ ከባቢ ሰው ወተጠጥቶ ያደገና ሻሜታ ጠጥቶ ያደገልች በዳገት ላይ ይለያል ይላል ዘንድሮ እንደዚህ ሆነ ጌታ ያለውና ጌታ የሌለው ይለያል እነሱ ብርቱ ነን እነሱ ጀግና ነን እንችላለን ብሎ ሊገሉት ወይን ቤት አስገቡት
ጨርሷል ነገ ምሰቀልበት ቀን ነው ማታ ግን ኃይል ያለው አቅም ያለው ስልጣን ያለው መጣን አንድ ነገር ነው ያደረገው የመጀመሪያ የታሰረበትን ሰንሰለት ፈጠሰለ በመቀጠል ደግሞ ከተኛበት ቀሰቀሰው ጀግና ነኝ ያሉ ሰዎች እንገላለን ያሉ ሰዎች ይያየ አልፎ 1 አልፎ 2 አልፎ 3 ዋናው በር ግን አውቆ ተከፈተ ከዚህ ወር ጀምሮ ለብዙዎቻችሁ ዋናው በር አውቆ ይከፈታ አራና ገራሉ አቅም ይታደሳል ዋናው በር ይከፈታ እሰይ ቁጭ ብለህ ሲያንደ ስለሰው ወደ አንተ ገረምክ ማለት ነው ያ እ ትብሎኛ እ ገና ናት እድሜዋም ገና ታካለ አባ አንድ ስፖርተኛ አቅሙ ችሎታው ብርታቱ እግሩ ላይ ሁነቴን ነው ማለት አንድ ሰው እግሩ ከተበላሽ እግር ኳስ ተጫዋች ሚረዳው አንድ ሰው ይለም ሚያግዘው አንድ ሰው ይለም ሁሉም ሰው እንደ ክፉ ሰው እንደ ኃጢያተኛ ሰው እንደ ተጠላ ሰው ነው የሚቆጥር አሁን እጂ እኮ በቃ እኔ አንድ ነገር ነው የሚገባኝ ተፈውሳ ቆማ አትቀርም በአለም ሚዲያም እናያ ዘመን ይመጣል አሜን እኔም ይገባኝ አረባካቹ ልናገር እኔም ለሷም እናገራለሁ አባም ተናግሯል እንደዚህ ይላል ከዚህ ወር በኋላ በሮች ሁሉ አውቀ ይከፈቱላታ እጂ ዘርጉ ወደሷ ዘርጉ ሁላችሁ እንደዚህ በሉ አሁን በሏል የሚታይ ነገር ሆኖልሻል ከዚህ በኋላ በሉ እኛ ሁላችንም ዘራን ሰማለን እመኑኝ ከዚህ በኋላ እቺ ልጅ የኢትዮጵያ ባንዲራ ለብሳ በአደባባይ ትዞራለች አራንድ ሰው ካለ ብድግ ብሎ አሜን አሜን እዚህ ነው የምትለው አባቴ ለ2016 አመት ይጸልይልኝ አደባባዮቹን ሁሉ እንደምቆጣጠር እርግጠኛ ነኝ ይሄን አመቱን ሙሉ አልተወዳደርኩም አሁን ግን ከዚህ በኋላ ማሸነፍ ብቻ ነው ውስጤ ያለው ከነሱ ጋር ካለው ከኔ ጋር ያለው እንደሚበልጥ እርግጠኛ ሆኛለሁ እሱ ይጸልይልኝ እኔ ሜዳሊያ በሜዳሊያ ዋንጫ በዋንጫ ዶላር በዶላር ሆናለሁ ይያለች ነው አራባካቹ ሰው ሁሉ ለጌታ ክብር ቆመ ያጨበጭባል አባካን እንድታወጣላት እንድትጸልይላ ሃሌሉያ እስቲ አሜን ቁጭ ብለህ ሲያንደ እንኳን ደስ አለሽ እንኳን ጌታ ረዳሽ አሜን ጌታ ካንቺ ጋር ነው አሜን አሁን ጤናሽ ሙሉ ሆኗል ደምሽ ሙሉ ሆኗል ጉልበትሽ ሙሉ ሆኗል በጣም ደስተኛ ነሽ ከታች ተረከዘ ታመመ አራት ፕሮግራም የማናጀር ከሰራው በኋላ ኦርሚንቱን አካዳሚው ለኛ ከመስከረም እስከ ሰኔ ያለው ስልጣን አይሰጣል ከዛ በኋላ ያለው እንደ ካምፓስ እረፍት ይሰጡናል በዛ መሃል እዛ ተቀምጬ ቤቲጄ ትሬኒንግ ሰራለሁ እየሰራው አራት ፕሮግራም ሲሰራ እነዛ ሲፈልጉኝ ውጪም ያወጡት ናቸው ማናጀሮች እነሱ ሲፈልጉኝ ግረም ሆነ ተረከዘ ታመመ ስድስት ወር ሙሉ በዛ በተረከዘ ታመምኩ እሱን እየታመምኩ ግን ጂንካ መጥቼ 8 ኪሎ ሜትር አሸንፈ ወርቅ በልቻለሁ እሱን ራሱ ጌታዊ እኔ እንትን አልማረት አልፈለኩም የወሳና ልጅ አንዳለ እኔና ደቡብ ስለሆንን እኔና ድንቅነሽ እንሄዳለን ብሎ ኮቾቹን ከኋላ አስፈቀዳቸው እሺ ሂዱ ብሎ በእንትን ነው የለቀቁን ስንመጣ ጌታዊ እኔ እነሱ ሂዱ ስላሉን ብቻ ነው የሚሄደው ይሄን ያህል እየታመምኩ በርግጥ መሮጥ አልችልም ግን እሄን ያል አገር ካሰላ ጀምረ ጂንካ ድረስ መጥቼ አታዋርደኝ ምን እሮጣለሁ አልኩኝ እዛን እሮጬ 8 ኪሎ ሜትር እሮጬ አለቀ 5000 ነው እኔ የምሰራው ግን 8 ኪሎ ሜትር ህስፑስ ከመጮ ድረስ በታምር ነው ያሸነፍኩት እብጣቱን ተሸክሜ ማለት ነው እብጣቱን ተሸክሜ ከዛ ተመለስኩ ግን ትሬኒንግ አልሰራው በቃ ከሆስፒታል ሲሄድ ሆስፒታል እኛ ግቢ ውስጥ ህክምና ይሰጣናል ከግቢው ሪፈር አልቻልን ብሎ ጻፉ አሰላ ሆስፒታል አሰላ ሆስፒታል ወደ አዲስ አበባ ጻፈልኝ አጥንት ስፔሻል ዶክተር አይቶ ይሄ ነገር ኖርማል ነው ሁሉም ቦታ ሲመረመር ኖርማል ነው የሚባለው እና ኖርማል ከሆነ ምንድነው ላለው የወለጋ ልጅ አንድ የሻምቡ ልጅ ከኔ ጋር በዶርም ምትኖራለች ስሜ ድንቅነሽ ነው ግዲ ያለሽ ነው ምጠረ ዲ ያንቺ በሽታ እኮ ሰይጣን ነው እንጂ ህመም አይደለም ሐኪም ቤት አትጂ አለኝ እና ማቃለው እኮ ጓደኛዬ ሮቤኒ አቃለው ግን አካዳሚው ካልታከምኩና ወይ ትሬኒንግ ላይ መሆን አለብኝ ወይ ህክምና መውሰድ አለብኝ ከሁለቱ አንዱ ውጤት ከሌለ ይቀንሳሉ ላሰልጣኞቹ ምን ማስረጃ አለኝ እኔ ምን ብዬ ልቀመጥ ለነሱ ብዬ ነው እንጂ የሚታከመው ህክምናውን አልፈለኩም አልኩ አሰላ ሆስፒታል መጨረሻ ላይ መላስ ያጡ ምን ያረጉኛል
ወደ ሱካር በሽተኞች ክላስ ወሰዱ ሂጂ ዛ ቁጭ በይ ወረፋ ጠብቂ አሉ ሲያት አንድ ወጣት የለም አንድ ልጅ የለም በጣም የተደካከሙ ማለት አዛውንቶች ብቻ ናቸው ቀስ ብዬ እኛም ፕሮክተሮች ናቸው እየወሰዱ የሚያሳክሙ ወርቀቶን ጥቅልል አድርጌ ማሚ ነው የምንላቸው ፕሮክተሮቹን ማሚ ህክምናው አልቋል ብለዋል እንሂድ ለመኪና ደውላቸው አልኩኝ ለመኪና ደወለች መኪናው መጣ ጌታው እኔ ከእንግዲህ ህክምና ቦታ የሚባል ነገር አልሄድም ምክንያቱም እንዴት እንደዚህ አይነት በሽታ እኔ መባል እችላለሁ ይሄን ያህል እየሮጥኩ ይሄን ያህል ትሬኒንግ እያደረኩ 5000 ማለት 12 ዙር ከግማሽ ነው ግን እኛ የምንሰራው ትሬኒንግ እውነት በየቀኑ ከ90 ደቂቃ በላይ 2 ሰዓት 90 ደቂቃ ከዛ በላይ ነው የምንሰራው ግን እንዴት ነው እኔ እንደዚህ አይነት በሽታ ተሸክሜ የምታመመው ይሄ ውሸት አዋጅ ነው ብዬ ወረቀቱን ጠቅልዬ መድኃኒትም ተሰጥቶኛል እየዋጥኩ ነው ብዬ ሸፈንኩኝ ትሬኒንግ ጀመርኩ እምቢ አለኝ አሁንም ጫማ ተረከስ ታዘዘልኝ ከአዲስ አበባ እሱን ለብሼ አላሰራ አለኝ ያሟለጨ ምናምን አስቸገረኝ አመቱን እንዴትም ብዬ ጨረስኩ እዚህ ክላይክ ምና ብዬ ዝም ብዬ እዚህ በራፍት ልታከም ብዬ ገስታውስም ገብስቼ አላቅም እንደባለፈው እንደዚህ አይነት እናንተንም እዚህ መጥቼ ነው ያገኘኋችሁ በቲቪ ነው ማውቃችሁ በቻናል እና ወንድሜ ከአዲስ አበባ ደውሎ እዚህ ሲታከም ምን ተባልኩ በፎቶ አሳይቻለሁ አንተንም ያን ገስታውስ አንተ ግን ተከናውኖልሻል ሂጂ ብቻ ነው ያልከኝ እቺ ቃል ብቻ ነው የተናገርከኝ ሌላ ነገር ስለይመመ ስለምንም አልተናገርክም ግን የቆሸሸ ደም አለ ሰውነትሽ ላይ አሁንም እግሬ አልተነካም ከታች ሚያምሽ ህመም እስከ ላይ ነው እስከ ከጭንቅላት ጀምሮ እስከ ታች ድረስ ነው ህመሙ ተያይዞ ያለው እሱ ነው ሚያምሽ ተብሎ ቤተሰብ አያውቅም ምክንያቱም ወንድሜ ነው ያሳደገኝ እዚህ ወንድሜ ነው እሱ እግሬን አመመኝ ካልኩ ትንሽ አመመኝ ካልኩ በቃ በጣም ስለሚጨነቅ ስለሚረበሽ ያን ሁሉ ጓደኞቼ ናቸው የሚያውቁት አሁን በዚህ አጋጣሚ ከሰሙ ነው ቤተሰቦች ስለተፈወስኩ ይስሙ ግን ቀዳብኝ ነበረ ሶስት ዙር ነው ደም የተቀዳብኝ ከሰውነቴ ያው እዚህ ጋም ቁስል አለ እስካሁን ድረስ ጀርባዬ እንዳለ ከስምንት ቦታ ከእግሬ ከሁለቱ እንደዛ ተቀጥቶ ያን ከዚህ ውሃም ዘይትም ወስጃለሁ እሱ ሞላል ምንም አይደለም ዋናው ታርጌት ያደረኩት እግሬ ላይ ነበረ እግሬ እንደዚህ መታጠፍ አይችልም ነበረ ቆይ ለብዙ ሰው ስለሚጸልይ አላስታውስም እንጂ በዚህ ወገብ ላይ የሆነ እንዲህ እንደ ምልክት ያለው አንቺ አይደለሽም እንዴ አንቺ አይደለም ታውቃለህ ያው ልብሷን እንደዚህ ከፍ አድርጌ ጸልያለሁ በሰውነቱ ላይ እዚህ ያለው ማለት ነው ልክ እንደ ማህተም አይነት ማህተም አይነት ስምንት ቦታ ማህተም አይነት ሆኖ እንደዚህ በመርፌ እየወጉኝ ማለት ነው ወደ 18 ቦታ አንድ ቦታ ላይ ወደ 18 ቦታ አሁን አስተው ሰው ቆሞ ለኢየሱስ ክብር ማጨብጨብ ያለበት በኃይል ሲ የዳንኩበትን ለምስክርነት ነው መጣሁት በወላይታ አትሌት አልታወቀም በብዙ መከራ ነው እዛ ካምፕ የገባሁት በብዙ ስቃይ ነው የገባሁት አትሌት ምባል ነገር ኤፍቪ ላይ ራሱ አንድ ቀን ሳይ በወላይታ ቲም በሚለው ላይ ሳይ ወላይታ ተወላጅ ሆኖ የማይሰራው ስራ የለም ወላይታ ታች ተብሎ እስከ ጠቅላይ ሚኒስተር ያልደረሰበት የለም ግን አትሌት የሚባለው አልተጠቀሰም ያን ታሪክ ነበር እንዲሰራ ስለምፈልግ በብዙ መከራ ነው እዛ ደረስኩት አውቅም እንዲወስ ቃል ያወጣልኛል በሜዳሊያ መጥቼ እሱ አንገት ላይ ሜዳሊያ እስከማድረግ ድረስ ያነታ ያላችሁ በሁለተኛ ምስክርነት ላይ ነው እሱም ሆኖ ይህን የፈወሰ እግዚአብሔር አሁንም ይሰራል ብዬ ስለማምን ይጸልይልኛል ያ ሲሆን በሜዳሊያ መጥቼ ይመሰክራሉ ሃሌሉያ አንድ ሰው ኢየሱስ አይልም ኢየሱስ ድገሙስቲ ኢየሱስ አንድ ድገሙስቲ ኢየሱስ ልክ እንደ አሻራችን እግዚአብሔር ለእያንዳንዱ እስቶ ጻጋና አቅም አለ አይደል አዎ የሆነ አቅም አለ አለ የሆነ ጻጋ አለ አለ ሰይጣን ከልክሮ እንጂ መርገም ከልክሮ እንጂ ተይዛችሁ አለ ሰዎች አላችሁ ታይንታችሁ ወሳ ወሳና በአዲሱ አመት እያንዳንዳችሁ ትገለጣላችሁ አሜን ነጋዴው በንግዱ ይገለጣል አሜን ተማሪው በትምህርቱ ይገለጣል አሜን አገልጋይ በጸጋው ይገለጣል አሜን እያን ለምን ገበሬ አትሆንም ለወሶ እንትዮ አን ኩጀ በሰነ አንጮ መርታ ሲባ እዚ ማይረባ ሰው የለም እዚ ደካማ ሰው የለም እኔ ዛሬ እንዲህ ብዬ ነው የምጸልይላችሁ አንተ ጽኑ ኃያል ሰው አፌት አንተ ብርቱ ሰው አፌት አንተ ጎበዝ አፌት
በኢየሱስም ያውል ታቀለ ይያው አሁን የሷ ንገም ነው አንዴ ቁጭ ብለህ እስቲ አቆ ዋና ቦታ ይዟል ተረከስ እነት አይ ታውቀ ሰያባ እንጨት ቢሆን ስሪ ያውጣ ይባላል ለአንተ ነው አቆ ሌላ አጥንት ያወጣል ተረከስ ዋናው ቦታ መጣውቆ ለምን ጆላመመ አቆ ዋና ቦታ ተረከስ ከታች ወገኛል አካ አያችሁ ወጊያ ጉልበቷ ማይታጠፍም ግሮ ሀ ይሄ አይታጠፍም እንደዛ ነበር አ ኢየሱስ ጌታ ነው ዋናው ቦታ ሰይጣን ብልጥ ነው እስቲ አሜን አሜን እዚህ ሁሉ ሰው ቆሞ ከላይ ከጸጉሩ ጀምሮ ሁሉ ሰው ያራግፋል ከራስ ላይ ሲያራግፍ ሽባ አትሆን ተራሶ አትሆን አቅማችሁ ይታደሳል አራግፍ ሲ የልበልበን ላውራው እስኪ ለናገር ጌታ አረገልኝ አለኝ ብዙ መንገር እሱ አረገልኝ አለኝ ብዙ መንገር የልበልበን ላውራው እስኪ ለናገር ጌታ አረገልኝ አለኝ ብዙ መንገር እሱ አረገልኝ አለኝ ብዙ መንገር የኔ ወዳ አትነ የኔ የራሴ መተከለ ለኢየሱስ ከሰንቶ ቦታ እዚያ ደረስከ ያትኩል የኔ ወዳ የኔ የራሴ መተከለ ለኢየሱስ ከሰንቶ ቦታ እዚያ ደረስከ ያትኩል ለጌታ ክብር ስጡ እስኪ ከፍ ያለ አሁን አንድ ሰው ለሶስት ሰው እንኳን ደስ አለ ያላችሁ ሰላም በሉ እስቲ ለሶስት ሰው ደስ ያላችሁ ሌላ ሰው እየፈለጋችሁ ቦታ እየቀየራችሁ አንተን እየሰጋው እኔን ያመኩበት እየተረጠርኩ በኔ እርግደንኩበት ለካ የከንቱነት የሞኝነት ስምን ዛሬ ግን ስገባኝ እምነቴን እለለ አንተን እየሰጋው እኔን ያመኩበት እየተረጠርኩ በኔ እርግደንኩበት ለካ የከንቱነት የሞኝነት ስምን ነው ዛሬ ግን ስገባኝ እምነቴን እለለ አንተ እምነቴ ነህ አንተ እምነቴ ነህ አንተ ማተቤ